በብልፅግና ጉባኤ ጠቅላይ ሚኒስትሩ አስመራጭ ሆኖ መሰየማቸው ትክክል እንዳልነበር ምርጫ ቦርድ አስታወቀ። ኢትዮጵያ በሰባዊ ልማት ውጤት ዝቅባት ለማማካይ መኖሪያ አድሜ ግን ቀንሷል ተባለ። አስተዳደሩ ይዞታን ለማረጋጋት ከመረጣቸው ይዞታዎች ውስጥ ግማሽ ያህሉ ብቁ አለመሆናቸውን ገለጸ። ለተረቡ መስከረም 4 2015 ዓ.ም ምረት ከኢትዮጵያ ሪፖርተር ዋና ዋና ዜናዎችን በማስቀደም ዜናዎቻችንን ጀምረናል። አብራችሁን ቆዩ። ወልያድ ሳሊህ ነኝ። በብልጽግና ጉባኤ ጠቅላይ ሚኒስትሩ አስመራጭ ሆኖ መሰየማቸው ትክክል እንዳልነበር ምርጫ ቦርድ አስታወቀ። ገጁ የብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 ቀን 2014 ዓ.ም ምረት በአዲስ አበባ ባካሄደበት ወቅት እጩ የሆነ ሰው በአስመራጭነት መሰየሙ ትክክል እንዳልነበር የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ መስከረም 2 ቀን 2015 ዓ.ም ምረት የብልጽግና ፓርቲ ጠቅላላ ጉባኤ ያስመልክቶ ይፋ ባደረገው ሪፖርት በጉባኤው ላይ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት አመራረጥን በተመለከተ እጩ የሆነ ሰው አስመራጭ የሚሆን ከሆነ በተለይም አስመራጭ የነበሩት የሀገር መሪ በመሆናቸው በምርጫው ሂደት ላይ ተጽዕኖ የሚፈጥር አሰራር መሆኑን አስታውቋል። የብልጽግና ፓርቲ ጠቅላላ ጉባኤ ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንት አድርጎ በመረጠበት ወቅት ጠቅላይ ሚኒስትሩ ራሳቸው አስመራጭ ሆነው ከመድረክ ሐሳብና አስተያየት ሲቀበሉ እንደነበር ይታወሳል። በዚህ ምርጫ ወቅት ጠቅላይ ሚኒስትሩ ለአንድ ፕሬዝዳንትና ለሁለት ምክትል ፕሬዝዳንቶች እጩዎችን ከጉባኤ አባላት በጥቆማ በመቀበል አብይ እጩ መሆን አለበት ወይስ የለበትም የሚሉ ተሳታፊዎች ሐሳብ እንዲሰጡ ከተሳታፊዎች ፊት ለፊት ተቀምጠው ምርጫውን ሲያካሂዱ ተስተውሎ ነበር። የብልጽግና ፓርቲ ጉባኤ ምርጫ ከተካሄደ ከ6 ወራት በኋላ ሪፖርቱን ይፋ ያደረገው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው በጠቅላላ ጉባኤ የምርጫ አካሄዱን አስመልክቶ ለምርጫ እጩ ሆኖ የሚቀርብ ሰው አስመራጭ እንዳይሆን የሚከለክል አንቀጽ በማስፈር መተዳደሪያ ደንቡን አስተካክሎ ወደፊት በሚያደርገው ጠቅላላ ጉባኤ እንዲያጸድቅ አሳስቧል። በሌላ በኩል ፓርቲውን ወክለው በምርጫው የሚሳተፉ አካላት ስለሚመረጡበት ሁኔታ ማዕከላዊ ኮሚቴው መመሪያ እንደሚያወጣ በተገለጸው መሰረት መመሪያ ወጥቶ ለቦርዱ እንዲቀርብም ጠይቋል። የቦርዱ ውሳኔ ሪፖርት እንደሚያሳየው የፓርቲው የቁጥጥርና ኢንስፔክሽን ኮሚሽን አባላት ብዛት፣ ስብጥርና አመራረጥን በተመለከተ ግልጽ የሆነ መመሪያ የለውም። በተጨማሪም ቦርዱ በፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት ፓርቲዎች በሚያደርጓቸው ጉባኤዎች ቦርዱ በትዝብት ሲያደርግ ባለሙያዎች በጽሑፍ ከሚይዙት ዘገባ በተጨማሪ በቪዲዮ እንዲቀረጽ የሚፈቅድ ቢሆንም ብልጽግና ፓርቲ የምርጫ ቦርድ ታዛቢዎችን እንዳያደርጉ መከልከሉን በመግለጽ ይህንን ተቀባይነት የሌለው ተግባር በድጋሚ እንዳይፈጸም እርምት እንዲያደርግ ጠይቋል። በሌላ በኩል የፓርቲው የቁጥጥርና ኢንስፔክሽን አባላት በአዋጁና በፓርቲው መተዳደሪያ ደንብ መሰረት ምርጫው ነጻና ፍትሃዊ በሆነ መንገድ በሚስጥር በሚሰጥ ድምጽ የተመረጡ ሳይሆን ለጠቅላላ ጉባኤ ብቻ ቀርበው የተሾሙ መሆናቸውን ቦርዱ አስታውቋል። በመሆኑም ቦርዱ ይህን ደብዳቤ ከጻፈበት ከመስከረም 2 ቀን 2015 ዓ.ም ምህረት ጀምሮ በአራት ወራት ውስጥ እስከ ጥር 4 ቀን 2015 ዓ.ም ምህረት በአስቸኳይ ጠቅላላ ጉባኤ በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላት ምርጫ እንዲያካሄድ ቦርዱ አሳስቧል። የከተማ አስተዳደሩ ይዞታን ለማረጋጋት ከመረጣቸው ይዞታዎች ውስጥ ግማሽ ያህሉ ብቁ አለመሆናቸው ተገለጸ። የአዲስ አበባ ከተማ አስተዳደር ባለፉት 5 ወራት ውስጥ ይዞታን ለማረጋጋት በእቅድ ይዟቸው ከነበሩ 22339 ይዞታዎች ውስጥ 11938 ይዞታዎች በካዳስተር ስርዓት ለመመዝገብ ብቁ እንዳልሆኑ አስታወቀ። የከተማዋ የመሬት ይዞታ ምዝገባና መረጃ ኤጀንሲ የካዳስተር ምዝገባ አወጃ ባደረገበት ከሚያዝያ 5 ቀን 2014 ዓ.ም ምህረት እስከ ጳጉሜ 5 ቀን 2014 ዓ.ም ምህረት ባሉት 5 ወራት ውስጥ የይዞታ ማረጋገጫ ሰርተፊኬት ያዘጋጀው ለ10401 ይዞታ ብቻ መሆኑን አስታውቋል። ይህም የቅዱ 46.5% ነው። ኤጀንሲው የካዳስተር ምዝገባ ስርዓቱን የሚያከናውነው ስለ ይዞታ ያሉትን ሰነዶች ከአዲስ አበባ መሬት ልማት አስተዳደር ቢሮና ከባለሀብቱ በመውሰድ ይህንንም በመሬት ላይ ልኬት በማረጋገጥ መሆኑን የኤጀንሲው ዋና ዳይሬክተር አቶ ክፍሌ ገብርኤል ሪፖርተር ተናግረዋል። በእነዚህ የሰነድና የመስክ የማመሳከር ስራዎች ልዩነት የሌለባቸው ይዞታዎች የይዞታ ማረጋገጫ ሰርተፍኬት እንደሚያገኙ ማስረድተዋል። የማመሳከር ስራው በሚሰራበት ጊዜ ልዩነት ሲፈጠር የሚታለፍበት የማቻቻል ገደብ ቶለራንስ ሊሚት እንዳለ የገለጹት ዋና ዳይሬክተሩ ከዚህ ገደብ ያለፉ ይዞታዎች መብት እንዲፈጠርላቸው ወደ መሬት ልማትና አስተዳደር ቢሮ እንደሚመለሱም ተናግረዋል። ከቀናት በፊት በተጠናቀቀው የካዳስተር ምዝገባና አወጃ ላይ ምዝገባ ካልተካሄደባቸው 11938 ይዞታዎች ውስጥ አብዛኛዎቹ በሰነድ ላይ ካላቸው ስፋት እንደሚበልጡ አቶ ክፍሌ ተናግረዋል። የይዞታው ማነስ መብት አለመፈጠርና የሰነድ ርክክብ መዘግየትም ይዞታዎቹ ብቁ ላለመሆናቸው በምክንያትነት ተጠቅሷል። አቶ ክፍሌ የኛ ኤጀንሲ በይዞታዎቹ ላይ መብት ስለማይፈጠር በይዞታው ላይ ልዩነት አግኝተናል፣ ብቁ እንዲሆን አስተካክሉና ላኩልን ብለን ሰነዱን ወደ መሬት ልማትና አስተዳደር ቢሮን መልሰዋለን ሲሉም ሂደቱን አስረድተዋል።
በከተማ መሬት ይዞታ ምዝገባ አዋጅ መሰረት ፋይሉ በተመለሰ በ15 ቀናት ውስጥ ምላሽ መስጠት አለባቸው ያሉት ዳይሬክተሩ ምላሽ አሰጣጡ ላይ ግን መዘግየት እንዳለ ተናግረዋል። በተቋማቱ መካከለ ያለው ቅንጅት የተሳለጠ ባለመሆኑ ምክንያትም ኤጀንሲው ቅድ አፈጻጸም በሚፈልገው ልክ እንዳልሄደ አስረድተዋል። ቢሮው እነዚህን ይዞታዎች ብቁ ሲያደርግና የማረጋገጥና የመዝገብ ስራው እንደሚሰራም አክለዋል። ለአምስተኛ ጊዜ ከለሚኩራ ውጪ በአስሩም ክፍለ ከተሞች በተመረጡ 25 ቀጠናዎች ውስጥ በተካሄደው የካዳስተር ምዝገባ አፈጻጸማቸው ዝቅተኛ ከሆኑ ክፍለ ከተሞች ውስጥ ልደታ፣ ኮልፌና የካ እንደሚጠቀሱ አቶ ክፍሌ ገልጸዋል። እንደዋና ዳይሬክተሩ ገለጻ በሚቀጥሉት ቀናት በዚህ ዙር ለይዞታ ማረጋገጥ ብቁ የሆነው ሰርቲፊኬት የተዘጋጀላቸውን 10401 ይዞታዎች በህጋዊ ካዳስተር ስርዓት የመመዝገብና ዲጂታል ሰርቲፊኬት የማዘጋጀት ስራ ይሰራል። ዲጂታል ሰርቲፊኬቱ የይዞታዎቹን የጂፒኤስ መገኛ፣ የይዞታውን ባለቤት፣ የቦታ ስፋትና ሌሎች መረጃዎች የሚያሳይ እንደሆነ ተገልጿል። አቶ ክፍሌ እንደሚያስረዱት ይህንን ሰርቲፊኬት ያገኙ ይዞታዎች ከዚህ በኋላ ሁሉንም መሬት ነካ አገልግሎት የሚያገኙት ከተማዋ የመሬት ይዞታ ምዝገባና መረጃ ኤጀንሲ መሆኑን ገልጸዋል። እስካሁን 5 ጊዜ ካዳስተር ምዝገባ ያከናወነው የአዲስ አበባ ከተማ አስተዳደር ከ2008 ዓ.ም እስከ 2011 ዓ.ም ከ118000 በላይ የመሬት ይዞታዎችና ከ161000 በላይ የጋራ መኖሪያ ቤቶች ይዞታን አረጋግጧል። በአጠቃላይ በከተማዋ ውስጥ ከ600000 በላይ ይዞታዎች ተረጋግጠው መመዝገብ ያለባቸው ሲሆን እስካሁን የተፈጸመው ግን ከ25% በታች ነው። በተያዘው በጀት ዓመት 160000 ይዞታዎችን አረጋግጦ ለመመዝገብ እቅድ መያዙን የተናገሩት የኤጀንሲው ዋና ዳይሬክተር አቶ ክፍሌ ለቀጣዩ ምዝገባ የሚደረገው ቅድመ ዝግጅት ሲጠናቀቅ እወጃ እንደሚካሄድም አስታውቀዋል። ኢትዮጵያ በሰብአዊ ልማት ውጤት ዝቅ ባትልም አማካይ የመኖሪያ ዕድሜ ግን ቀንሷል። በዓለም ላይ ካሉ አገሮች 90% የሚሆኑት በሰብአዊ ልማት ውጤት መውረድ ሲያሳዩ የኢትዮጵያ ውጤት ግን አለመውረዱን የተባበሩት መንግስታት ድርጅት ዓመታዊ የሰብአዊ ልማት ሪፖርት ጠቆመ። ሆኖም ሪፖርቱ እንደ አውሮፓውያን አቆጣጠር በ2020 ተመዝግቦ የነበረው 66.6 ዓመት አማካይ የመኖሪያ ዕድሜ እንደ አውሮፓውያን አቆጣጠር በ2021 ወደ 65 ዓመት ዝቅ ማለቱን ያሳያል። ላለፉት 31 ዓመታት በየዓመቱ የዓለም አገሮችን ሰብአዊ ልማት የሚያጠናው የተመድ ልማት ፕሮግራም በሶስት መለኪያዎች ምርመራ አካሂዶ የ191 አገሮችን ውጤት አሳውቋል። መለኪያዎቹም ጤናማና ረጅም ዕድሜ መኖር፣ በትምህርት እውቀት መቅሰምና ጥሩ የምጣኔ ሀብት አቅም ሲሆኑ ኢትዮጵያ በእነዚህ መለኪያዎች ከ191 አገሮች 0.498 በማምጣት 175ኛ ወጥታለች። ምንም እንኳን ኢትዮጵያ ደረጃ ባለፈው ዓመት ከ173ኛ ቢሆንም ውጤቷ ግን 0.485 ነበር። ይህ ደረጃ ዝቅ ማለት ባለፈው ሪፖርት ተካተው ያልነበሩ ሁለት ተጨማሪ ሀገሮች በመካተታቸው መሆኑን የተመድ ልማት ፕሮግራም በኢትዮጵያ ኢኮኖሚስት አቶ ኃይሌ ክብረት ለሪፖርተር ገልጸዋል። የልማት ፕሮግራሙ የሀገሮችን ውጤት የሚይዘው ከአንድ ሲሆን ካወጣቸው ውጤቶች ውስጥ 0.385 በማምጣት የመጨረሻ ደረጃውን የያዘችው ደቡብ ሱዳን ናት። በአንደኝነት ደረጃ ደግሞ ስዊዘርላንድ 0.962 በማምጣት ትጠቅሳለች። ማክሰኞ መስከረም 3 2015 ዓ.ም በሃያት ሬጀንሲ ሆቴል የልማት ፕሮግራሙ የኢትዮጵያ ቢሮ ይፋ ባደረገው ሪፖርት አማካይ የመኖሪያ ዕድሜ በኢትዮጵያ ላለፉት 20 ዓመታት የ14.4 ዓመት ጭማሪ በማሳየት ከፍተኛ እድገት ማስመዝገቡን አሳይቶ ነበር። ሪፖርቱ እንደሚያሳየው በጠቃላይ ደረጃ አራተኛ ብትሆንም ሆንግ ኮንግ ወይም ቻይና በ85.5 ዓመት አማካይ የመኖሪያ ዕድሜ ከፍተኛው አገር ስትሆን ቻድ ደግሞ በ52.5 ዓመት አማካይ የመኖሪያ ዕድሜ ዝቅተኛ አገር ሆናለች። እንደ አቶ ኃይሉ ገለጻ ለጤናማና ለረጅም ዕድሜ መለኪያ መስፈርት አማካይ የመኖሪያ ዕድሜ ዋነኛው መለኪያ ሲሆን ኢትዮጵያ በዚህ በኩል ትልቅ እድገት ስታሳይ ነበር። ሆኖም በዚህኛው ዓመት የታየውን ዝቅተኛ አማካይ የመኖሪያ ዕድሜ በሌሎች መለኪያዎች እድገት በማስመዝገብ አጠቃላይ ውጤቱ ባለበት ሊቆይ እንደቻለም አክለው ተናግረዋል። የትምህርት ተደራሽነትና ጥቅል አገራዊ ገቢ በነፍስ ወከፍ ሲለካ የታየው እድገት በአማካይ የመኖሪያ ዕድሜ ላይ የታየውን ቅናሽ አካክሶታል ሲሉ አቶ ኃይሉ ገልጸዋል። የኪራይ ቤቶችን ዋጋ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ጸድቃል ተብሎ ይጠበቃል። ለክራይ የሚዘጋጁ ቤቶችን ዋጋ ደረጃ ለመወሰን የተዘጋጀው ረቂቅ አዋጅ በዚህ ዓመት ይጸድቃል ተብሎ እንደሚጠበቅ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ተናገሩ። በተለይ በከተሞች ያለው የመኖሪያ ቤት ክራይ መወደድና የአከራይና ተከራይ ጭቅጭቅ መላ በጅለት እንደሚገባ በርካቶች ያምናሉ። ለችግሩ እልባት ለመስጠት ተዘጋጅቶ ሚኒስትሮች ምክር ቤት የደረሰው ረቂቅ አዋጅ የክራይ ውል ጊዜን ከመወሰን ባለፈ ለክራይ የሚዘጋጁ ቤቶች ሊያሟላቸው የሚገቧቸው መሰረተ ልማቶች በግልጽ ያስቀምጣል ተብሏል። በረቂቅ አዋጁ እንደተቀመጠውም አከራዮች የክራይ ዋጋ መጨመር ሲፈልጉ በምን ያህል ጊዜና ምን ያህል የሚለውም ተለይቷል። ተከራዮችም በኪራይ የወሰዷቸውን ቤቶች በአግባቡ መያዝ እንደሚገባቸውና ሌሎች ግዴታዎችንም አስፍሯል ነው የተባለው።
ረቂቅ አዋጁ በደላሎች የሚዘወረውን የክራይ ቤት ዋጋና አቅርቦት ለማስተካከል አክራይና ተከራይን ከባብራዩና ኢኮኖሚያዊ ጫናዎች ታደጋለም ተብሎ ታምኑበታል። የከተማና መስረተ ልማት ሚኒስትሩ ወይዘሮ ጫልቱ ሳኒም ረቂቅ አዋጁ በዚህ አመት ጸድቆ ወደ ስራ ይገባል ተብሎ እንደሚጠበቅ ነው የተናገሩት።